መቼ ነው? በአገሬ ሰማይ ላይ በቀኔ ጨለመው ክቡር ነፍሱን ሰጥቶ እሱ የተዋረደው ምድር በነጎድጓድ ተንጦ የራደው የቤት የመንደሬ የአገር መጋረጃ በእኩይ ኃጢአት የተቀረደደው የእምነት አክሊላችን በሳጥናኤል ቁማር ስለተበላን ነው። የተበላሁኔ አይኔ እውነት ማየት መደሰትን ናፍቆ በአገሬ ሰማይ ላይ ከዋክብት ርቆ ሰማይ ሌጣ ሆኖ ውበቱን ተነጥቆ ያያ ሆድ ሆኖ ቁልቁል ተንጠርዝዞ በዘር በጎጥ ህመም ውስጡ ተመርዞ ሞት እልቂት ታርግዞ በአይኖቼ ደፍ ላይ ሰርክ እየባዘተ እድሜ በተጫነው በአገር ሽማግሌ መሄድ በማይችሉ ሙጭቅላ ሕፃኖች ነፍሴ እየዋተተ መሄድ መቀመጡ መቆም መተኛቱ መብላት መጠጣቱ ማዘን መደሰቱ ተደበላልቆብኝ እልቂት ባረገዘ በጥቁር ሰማይ ስር መሸሸጊያ አጥቼ ይኸው ቆም ያለሁኝ እዛ ሀገር በምትባል በትልቅ ጥላ ስር ትናንሽ ጥላዎች የተሰበሰቡ ያበጃጁ አጥር በራሳቸው ዜማ ሰሚ በሌለበት ሁሉም እያዜሙ የእነዚህን ጩኸት እነዛ እየቀሙ በንትርክ በትር እየተጋረፉ በሞት መጋፍ እንጂ ሕይወት ላይ ያተርፉ ቀኑን ይገፋሉ። እዚህ ይህ የአገሬ ሰማይ የተንጠረዘዘው መች ነው የሚገላገል ከጭንቁ የሚፈታ እፎይ የሚልበት ህመሙ የሚረታ ከምጡ የሚፈታ ደርሶ የሚገላገል ከደስታው ጋር በደስታ የሚውል ከንፋስ ከወጀብ ከመንገላታቱ ከወዲህ መጎተት ወዲያ መገፋቱ እንደ ወንፊት እህል ቁልቁል መመታቱ መች ነው የሚያበቃ የሀገሬ ሰማይ የደመናው ሲቃ መቼ ነው ትንሣኤው መቼ ነው ዓለሙ ሰማያችን ሲስቅ ሰዎች የሚሰሙ። ሀገሬም እንዲህ ናት ሙሉ ጥርስ እያላት ሳቋ ከእርሷ የራቀ ሙሉ ፀሐይ ከቧት ቤቷ ያልደመቀ። ሀገሬም እንዲህ ናት እንዲያ እንደ ሰማዩ እንዲያ እንደ ደመና በምጥ የተያዘች በአምላክ እጅ ሆና ሆዷ ዘር ይዟል ወሯ ደርሶ ገብቷል ከምጥ ጋር አድጋ ከምጥ ጋር ኖራ ከምጥ የተጋባች በእኔ በአንተ በአንቺ አልጋ ላይ እናት ሀገር ተኝታለች። ይኸው ዛሬም ታመጣለች ምጧ ተፋፍሞ እህህ ትላለች። እህህ ለፈረስ የሰጠው ሰው ማን ነው እህህ የኔም ነው እህህ የምለው እኔን ጭንቅ ሲለኝ እሱን ጥሬ ሲያምረው። ሀገሬም እስክትወልድ እህህ እላለሁ ጭንቀት አመጣለሁ ምጥን አመጣለሁ ከእናቴ ማኅፀን ፍሬ ጠብቃለሁ ከሀገሬ ማኅፀን ልጅ ጠብቃለሁ ከጨለማው ሌሊት ብርሃን አያለሁ ከደመናው በላይ ከሰማዩ ግርጌ አይኔን ሽቅ ብላኩት ለማየት ፈልጌ ካበጠው ሰማይ ላይ ከተንጠረዘዘው ፍሬ ዘር ያዘው የውሃው እንክብል መች ነው የሚወለደው መሬት ያሉ ዘሮች ካፈር የተጋቡ ሰማይ ውሃ አርግዞ ውሃውን ሲራቡ መሬት ምን ብትስት ምን ጥፋት ቢኖር ነው ሰማይ ውሃ አርግዞ መውለድ የተሳነው እያልኩ አስባለሁ። ሀገሬም እንዲሁ ናት እኛ በሳት ነው ምጧ የበዛባት በእምነት ያልታነጸ ልጅ ያሳደግንበት ታናሽ ለታላቁ የማይላክበት የአምላክን ስም በቀን የማንጠራበት ሽበት ሁሉ ጠቁሮ አባት የጠፋበት። አዎ አጥፍተናል ከእውነት የተጣላ ልጅ አሳድገናል በእምነት ያልታነጸ ልጅ አሳድገናል እኛነትን ገለን እኔ እንዲል አርገናል ሌባና ጀግንን ጨዋና ቅለናል ትልቅ አገር ትተን ትንሿንም ጎጆ መምራት አቅቶናል በትልቅ ሀገር ውስጥ ኢምን ታክለናል አንሰናል። መሬት ያሉ ዘሮች ካፈር የተጋቡ ሰማይ ውሃ አርግዞ ውሃውን ሲራቡ መሬት ምን ብትስት ምን ጥፋት ቢኖር ነው ሰማይ ውሃ አርግዞ መውለድ የተሳነው እያልኩ አስባለሁ። ሀገሬም እንዲያው ናት እኛ በሳት ነው ምጧ የበዛባት የአንድ ሀገር መጠኑ እድገቱ የሚለካው ጫፉ የሚነካው በድንጋይ ክምሩ በዚህ በፎቅ ጫካው በሸንተረር ጋራው በጉድባ በገደል ሳይሆን በወጣት ነው ደሙ በሚያቃጥል ፍቅር በሚለግስ ፍቅር በሚያጎርስ ጠላት በሚገድል። ዛሬ ወጣት ሆነህ ሀገር ከማሻገር ሀገር ከመጠበቅ እርስ በራስ ስንናናቅ እንዳናልፍ ስንጠላለፍ ስንጓተት ወደ ኋላ ለሁላችን እንዳይሞላ እንዳይረግብ ስናራግብ ለአንዱ አበሳ ስንነሳ ለአባት ቁጣ ጀርባ ስንሰጥ ታላቅ ቆሞ ስንቀመጥ እንዴት ጭንቋይ በረታ እንዴት ሀገር አታምጥ ሰዎች ሆነን ስንባለጥ በቁራኛ ስንተያይ በእኔ በአንተ በአንቺ አልጋ ላይ ሀገር ታመጣለች እህህ ትላለች። እህህ ለፈረስ የሰጠው ሰው ማን ነው ሀገሬም እስክትወልድ እህህ እላለሁ ጭንቀት አመጣለሁ ጥበት አመጣለሁ ምጥን አመጣለሁ ከምጡ ወዲያ ማዶ ሊነጋ ካለሌት ከጠቆረው ሰማይ ከተራበው መሬት መሐከል ላይ ሆኜ ነፍሴን ወዴት ልላክ ዘመን የማይፈታው የእድሜን ሙግት እህ የሞላው የመከራዬን ቋት። እህ ለፈረስ የሰጠው ሰው ማን ነው እህ የኔም ነው እህ ለኔም ነው። አመሰግናለሁ።